ትበልጣለች። ለምሳሌ አርግዞ መውለድ ወንዶች አይችሉም። እሱ ተፈጥሯዊ ጀግናን የወለደች እኮ ከሱ ጋር ምንም አይገናኝም። ይኸውልሽ አሁን ተፈጥሯዊ ጸጋና እሱማ እንደዛ ካልሽ እኮ ሴት ልጅ ወንድ ካላገኘች እኮ አትወድም። እንደዛ ካልሽ ስለዚህ ወንድ ልጅ ይበልጣል ስልጣኑ ስለተሰጠው ስልጣን ተሰጠው እንጂ በለጠ ማለት አይደለም። ወይ ሴት ልጅን ለማጥላላት ወይ ምናምን አይደለም። እህት አለኝ እናት አለች። ሀቅና ወራ ከተባለ ግን የትኛውም አሁን ባለሀብት እንኳን ዓለም ላይ ተጽዕኖ ፈጣሪ ባለሀብቶች ወንዶች ናቸው። ስለታኛለች ሴት ወንዶች የሰሩትን ሴት ልጅ መስራት ትችላለች፣ ግን አቅሙ የላትም። እድሉን አላገኘችም ነው። ለምንድን ነው ኢንጂነራል ነው ያወራው? አጠቃላይ ባለው ዓለም ላይ ነው እንጂ እኔ ወንድ ነኝ። እኔን የምትበልጠኝ ሴት አለች በእውቀት በገንዘብ። እንደምታዩት እንግዲህ እዚህ ጋር ሴቶች አሉ። ኑ ጥያቄ አላችሁ ለእናንተ ማለት ነው። እሺ ሴትና ወንድ እኩል ነው ብላችሁ ነው የምታስቡት? ሴት ትበልጣለች። እኔ ወንድ ይበልጣል ልትይ መስሎኝ ነበር። በምንድን ነው የምትበልጠው ሴት? ነው ስትሮንግ ናት። ስትሮንግ ማለት አረ ይሄ አንቺ ተቃራኒ ነው የምታስቢው። እሺ አንቺስ? እኔ የምለው ወንድ ይበልጣል ነው። በምን ይበልጣል? ኤግዛክትሊ ማለት በብዙ ነገር ነይ ለምሳሌ ማብራራት ትችያለሽ። ማለት ወንድ በብዙ ነገር ሴት ልጅ ብልህ ናት፣ አስተዋይ ናት አይደለም። በሱ ትበልጣለች። ወንድ ልጅ አያስተውልም? ያስተውላል ግን ማለት ትበልጣለች አይደለም። አጠቅ ኢንጂነራሊ ነው የምናወራው ማለት ነው። አሁን እኔ ወንድ ነኝ ከፈለጋችሁ እናንተ እሷ አሁን እውነቷን ተናግራለች። በየትኛውም መንገድ ወንድ ልጅ ተቀዳሚ ነው። በምን ተቀዳሚ ነው? እኔ ላስረዳሽ እችላለሁ። እኔ አስረዳሻለሁ። ይኸውልሽ ዓለም ላይ ተጽዕኖ ፈጣሪዎች ወንዶች ናቸው። ለምሳሌ ተጽዕኖ ፈጣሪ አሁን ለምሳሌ ዓለም ላይ አገር የሚገዛ ወንድ ነው። እድሉን አግኝቶ ሀገር ይገዛል። እድል ምናምን አይደለም። ይሄ የእውቀትና የእንትን አንጻር ነው፣ ከእንትን አንጻር ነው እንጂ እኮ ዘመኑ እኮ የእኩልነት ዘመን ነው። ገብቶሻል? አሁን የእኩልነት ዘመን ተባለ እንጂ ለእናንተ ሞራሊቲ ሲባል ነው እንጂ የእኩልነት ዘመን የተባለው የእኩልነት ዘመን አይደለም። ወንድ ልጅ የበላይነት፣ ወንድ ልጅ አባወራ ነው። ልንገርሽ፣ ወንድ ልጅ ዓለም ላይ አሁን ስታዩ ስንት ሴት ሀገር የሚገዛል? እስኪ ንገሪ እኮ ያ እኮ ስልጣኑ ለእናንተ ስለተሰጠ ነው እንጂ ሴት ልጅ መግዛት አቅቷት ግን አይደለም። ገባ? ስለዚህ ወንድ ልጅ ይበልጣል ስልጣኑ ስለተሰጠው። ስልጣን ተሰጠው እንጂ በለጠ ማለት ነገር ይበልጣል። አይበልጥም። ኦፍ ኮርስ እና ማዘር ምናምን ሲወልዱ ምን ወለድሽ ምናምን ሲሉ ወንድ ሲሉ እሰይ ምናምን ደስ ይላል ይላሉ ማለት ነው። አባባል እግዚአብሔር አይደለም። እኔ ባይ ዘ ወይ ሴት ልጅን ለማጥላላት ወይ ምናምን አይደለም። እህት አለኝ እናት አለች። ሀቅና ወራ ከተባለ ግን የትኛውም አሁን ባለሀብት እንኳን ዓለም ላይ ተጽዕኖ ፈጣሪ ባለሀብቶች ወንዶች ናቸው። አዳምጪ፣ ዓለም ላይ ተጽዕኖ ፈጣሪ ትላልቅ ታዋቂ ዶክተሮች ወንዶች ናቸው። ልንገርሽ፣ ቆይ ሌላም እነግርሻለሁ። ቀጥል። ትላልቅ እውቀት ያላቸው መኪና የሚሰሩ አውሮፕላን የሚገጣሙ አውሮፕላን የሚሰራው ማለት ወንድ ነው። መብራትን የሰራው ማለት ወንድ ነው። ታዋቂ ፈላስፋዎች እነማን ናቸው? ወንዶች ናቸው። እሺ ገብቶሻል? በየትኛውም መንገድ ወንድን ሊበልጥ የሚችል ሴት የለም። ስለዚህ ራስን ከፍ አደረግ አይደለም። እሺ ይኸውልሽ፣ ሴት ልጅ አሁን ለምሳሌ በእውቀት በምናምን እኔን የምትበልጠኝ አለች። ሴት ሆና ወንዶች የሰሩትን ሴት ልጅ መስራት ትችላለች፣ ግን አቅሙ የላት። እድሉን አላገኘችም ነው። ለምንድን ነው እድሉን የማታገኘው? መስራት ምክንያቱም እዚህ ዓለም ላይ ፓወርፉል ሆነው እንዲወጡ ለወንዶች እድሉ ይሰጣቸዋል። በማንኛውም ራሱ እድሉን ቢያገኙ ወንዶች የሰሩትን መስራት ያቃታቸው ለማን ከለከላቸው? ይሄን ብቻ ተጽዕኖ ይደረግብናል እኛ ሴቶች። በምን ማን ነው ተጽዕኖ የሚያደርግ? ሴት ልጅ ትውለድ፣ ቤት ታስተዳድር ምናምን የተባለ አይደለም። ይሄ የቀረ አስተሳሰብ። ማንም እንደዛ አይደለም። የእውነት እንነጋገር ከተባለ ወንድ ልጅ በየትኛው መንገድ ወታደሩን ጋር ብትሄጂ አብዛኛው ወንድ ነው። ገብተሻል? በጀግንነትም ብትሄጂ ወንድ ነው። ገብቶሻል? ታውቂያለሽ እኮ የድሮ አሁን ትላልቅ ንጉሶች ምን ያክል ጀግንነት እንዳላቸው ወንዶች ናቸው አብዛኛዎቹ ማለት ነው። ሴቶችም አሉ ጀግናዎች፣ እነትዬ ጣይቱ ምናምን በጣም ብዙ እንትኖች አሉ። እኔ ለምሳሌ ኢንጂነራል ነው ያወራሁት አጠቃላይ ባለው ዓለም ላይ ነው እንጂ እኔ ወንድ ነኝ
እኔን የምትበልጠኝ ሴት አለች በእውቀት በገንዘብ በምናምን ገብቶሻል። አንቺም ልትበልጪ ትችያለሽ። የእውነት ነው እኮ የምነግርሽ። ግን እንደ አጠቃላይ ስታስቢው ነው አጠቃላይ ዓለም ላይ ስታስቢው ወንድ ልጅ የበላይነት አለ። ይሄን ማመን አለብሽ። አንቺ አሳምኝኝና ለመንልሽ። እኔ አሁን ከተሳሳትኩኝ የተሳሳትኩት ነገር ካለ አዎ ልክ ነሽ ብዬ አምናለሁ። አንቺ ስለ ሴቶች ተጽዕኖ ስለ ሴቶች ከነገርሽ ማለት ነው። አረ ብዙ ጀግና ሴቶች አሉ እኮ ንገሪኛ። እሱን አብራሪ ለምሳሌ 1000 ወንዶች 1000 ነገር ቢሰሩ ሴት ልጅ አንዷ የሰራችው ነገር ትበልጣለች። ለምሳሌ አርግዞ መውለድ ወንዶች አይችሉም። እሱ ተፈጥሯዊ ጀግናን የወለደች እኮ ከሱ ጋር ምንም አይገናኝም። ይኸውልሽ አሁን ተፈጥሯዊ ጸጋና እሱማ እንደዛ ካልሽ እኮ ሴት ልጅ ወንድ ካላገኘች እኮ አትወልድም። እንደዛ ካልሽማ አየሽ ከወንድ ጋር ካልተገናኘች ሴት ልጅ ትወልዳለች አትወልድም። አየሽዋ ተፈጥሯዊ ጋር አትይጂ። ይሄ ተፈጥሯዊ ላይ አትይጂ። እኛ ያልነው ዓለም ላይ ስንኖር እዚህ ከተወለድን ከተፈጠረን በኋላ ስላለው ነገር ከሴትና ከወንድ ማን ይበልጣል? ስለዚህ ወንድ ጀነራሊ ወንድ ነው። አምነሻል? አምኛለሁ። እና እናንተም የራሳችሁን ሀሳብ ላይ ናችሁ ስትባሉ እዚህ ጭንቅላታችን ላይ እንዳትወጡ አይሆን። አይ እስከዛ ጨዋዎች ነን፣ ተከባብረን ነው የምንኖረው። እኛ ያው ወሬውን እናውራው በሚል ነው እንጂ ቤተሰቦቻችን እናንተ የራሳችሁን ሀሳብ አስተያየት አስቀምጡ። እኔ እንግዲህ ሁለቱን ሴቶች ዘርሬያቸዋለሁ። አይ እኔ ካንተ ጋር ነኝ። አንቺ ባይዘው ሀቅን መቀበል ጥሩ ነገር ነው። ሁለት ለአንድ ተሸንፈሻል። ምን ማድረግ አይቻልም። ግን ቢሆንም አድንቄሻለሁ። በጣም ተከራክረሻል ራስሽን ለማስከበር። አሁን እንዳንቺ የሚታትሩ ሴቶች አሉ ዓለም ላይ የምር ተጽዕኖ ፈጥረው በቃ ከሴቱ ከወንዶች እኩል ለመሆን የሚታትሩ የሴት የበታችነት እንዲቀር የሚሰሩ ሰዎች አሉ። ዛት ኢዝ አፕሪሼት አደርጋለሁ። ያንን ለምን መሆን አለባቸው ብዬ ነው የማስበው። እኩልም መሆን አለባቸው፣ ምንም አያንሳቸውም ብዬ ነው የማስበው። ገብቶሻል? የጾታ ልዩነት ካልሆነ አዎ በቃ ያም ደግሞ ተፈጥሯዊ ጉዳይ ስለሆነ ምንም የሚያሳስብ ነገር የለውም። ስለዚህ ሴቶች የራሳቸውን ሀሳብ አስቀምጡ። እኔ በእርግጥ ሴት ዓለም ላይ ያለ ሴት መሬት ባዶ ናት እማምነው ማለት ነው። ያለ ወንድም ሴት ባዶ ናት። ማጣፈጫ ናት ሴት ልጅ። ቅመም በያት ቅመም እንትን ጥቁር አዝሙድ በያት በቃ ወይ ኮረሪማ በያት። ለዚች ምድር ኮረሪማ በያት በቃ። ለማንኛውም እናመሰግናለን። ሰብለን ላይክ፣ ሼር፣ ሰብስክራይብ አድርጉ። ፒስ አውት